ኢትዮጵያ የብዛ ባህል ባለቤት ስለመሆኗ ማጣቀሻዋ ብዙ ናቸው። አይነተ ብዙ ባህሎቿ ደግሞ ተዝቆ የማያልቅ ሀብት ሆኖ ይገኛሉ። በአራቱም አቅጣጫዎች ባሉት የሀገሪቱ አካባቢዎች ቢተረኩ የማያልቁና ባራቋርጠው ለሚመጡ ቀርቶ ለባለቤት ህዝቦችም ጭምር በየጊዜው እንደ አዲስ የሚናፈቁ ውብ ሴቶች አሏት። ከነዚህም የሀገራችን እሴቶች መካከል የኦሮሞ ህዝብ የሀደሲንቄ ስርዓት አንዱ ነው። ሀደሲንቄ ወይንም የሲንቄናት መባል የሚችሉት ያገቡ ሴቶች ስለመሆናቸው የባህል አዋቂዎቹ ይናገራሉ። ሀደሲንቄ ማለት ባለትዳር ሆነች ናት ሀደሲንቄ የምትባለው። ሲንቄ ትልቅ ትርጉም አለው። ሲንቄ ማለት ትልቅ ትርጉም ያለው ሲያገቡ ለሙሽሮቹ የሚሰጠው ሲንቄውን አባወራው ይዞ ሲወጣ፣ እማወራዋ ደግሞ ሲንቄውን ይዛ አትወጣ። የሚሰጠው ግን ለእሷ ነው፣ የእሷ ስጦታ ነው። በዛን ቀን በእለት ሁለት ባሏ ነው ይዞ የሚወጣው። ወስዶ ቤቱ እስከሚደርስ ድረስ ከእጁ ላይ አትወድቅም። ሀደሲንቄ ማለት ትርጓሜው ራሱ የሰላም እናት ማለት ይቻላል። የሰላም እናት ናት ብለን ስንል ማንም የሚጣላም ይሁን ሌላም ችግር የሚፈጠር ካለ ሴቶች ይህንን ሲንቄውን ይዘው ከወጡ ሄደው እልልታ ካሰሙ ኃይለኛ ጦርነትም ቢሆን ቀጥ አድርገው ያቆማል። ባለቤትም ሚስቱን ሲደበድብ የሆነ ችግር ካደረሰባት ሄደው እልልልል ካሉ ያ ሰውዬ በጣም ይቀጣል። በጣም ከባድ ቅጣት ይቀጣል። የሚቀጣው ቅጣት ለምሳሌ ሴቷን የጎዳት ከሆነ በተለይ ወልዳ 6 ወር ያልሞላት ከሆነች በሬ አርዶላቸው እነዛን ስርዓቶች አሟልቶ ነው እንደዛ ልብስ አልብሶ ምን ብሎ ስርዓቱን አካሂደው እርቅ የሚፈጸሙ ማለት ነው። የሲንቄ እናቶች ሲንቄ የምትባለውን ቀጭን በትር ይዘው በሚንቀሳቀሱበት ወቅት ከማህበረሰባቸው የሚሰጣቸው አክብሮትና ቦታ ትልቅ ነው። በኦሮሞ ህዝብ ዘንድ የሲንቄ እናቶች በሚል የሚጠሩት እኚህ እናቶች ለሰላም ያላቸው አበርክቶ ጉልህ ነው። ሰላምን በማውረድ በጣም ትልቅ ስራም ሰርተዋል። እውነት ለመናገር በሀደሲንቄ ባህል ሲንቄን ይዞ ሰላምን ማወጅ ማለት ትልቅ ነገር ነው። እንዲረጋጋ አይደለም በሀገር ጉዳይ፣ በህይወት ዙሪያ ሰዎች ከተገዳደሉ በሁለት ጎሳ በተካፈለ ህብረተሰብ መካከል የፈለገ ጦርነት ቢኖር ሀደሲንቄ ባህል ላይ ከገባች ያንን ነገር መፈጸም አይችል። የፈለገ በደም የተላበሰውን እንኳን የማዳን የማቆም ስልጣን አላት ማለት። በሲንቄዋ ስርዓት ማንም የፈለገ ጦርነት ቢኖር ሊተኮስም የተዘጋጀ ጥይት ይመለሳል። ሀደሲንቄዋ ሮጣ መሀል ከገባች የፈለገ ሰው ቢኖር ያንን ማቆም ትችላለች። ይህን ያህል የሰላም ሚና መጫወት ትችላለች። ከዚህ በፊት በሀገራዊ ጉዳይ ላይ የሰላም መናጋትን፣ አንዳንድ ችግሮችን በእነዚህ በሀደሲንቄ ምክንያት ብዙ የሰላም ነገሮች ተሰርተዋል። በጣም በሰላም ዙሪያ ላይ ትልቅ ስራ ሰርተዋል። በአካባቢያቸው ላይ፣ በቀጠናቸው ላይ፣ ክልላቸው ላይ ወይንም ደግሞ ከዚህ እስከ ሌላ ክልል እስከ መሄድ የሰላምን እሴት በማወጅ ሰላምን በማውረድ ሰላም ሲኖር ነው ሀገር የምትኖረው በማለት ብዙ ትልቅ ሚና የተጫወቱበት ነገር ነው። ዘርፈ ብዙ ጠቀሜታዎች ያሏቸው መሰል ባህሎችን በትውልድ ዘንድ ለማስረጽ በትምህርት ስርዓት ውስጥ በማካተት በሁለተኛ ደረጃ ትምህርት ቤቶች ጭምር እየተሰጠ ስለመሆኑም ይነሳል። አሁን እየተሰራበት ነው። ይህንን ለማስቀጠል ወይንም ደግሞ ለትውልዱ ለማውረስ በአንዳንድ ትምህርት ቤቶች ላይ በጣም ትልቅ ስርዓት እያዘጋጁ የሀደሲንቄውና የአባገዳውን ስርዓት እየተወራረሱ በተለይ ከ9-12 ባሉት ልጆች ላይ ትንሽ ጎልመስ ባሉት ልጆች ላይ ጠንከር ብሎ እየተሰራበት ነው ያለው። ይህንን ሲያደርጉ ምንድን ነው እየተወራረሰ እየተላመደ እንዳይጠፋ ባህሉ እንዳይጠፋ እየተላመደ ቀጣዩ ትውልድ እየወረሰ እንዲሄድ ትልቅ ስራ እየተሰራበት ነው። በኦሮሞ እንትን ላንጉጅ ክለብ ተደራጅተው ይህንን የአባገዳና የሲንቄውን ስርዓት በጣም በትልቅ እየተሰራበት ነው። በየኮሌጁም ደግሞ እንደዚህ አይነት ነገሮች እየዳበረ እየጠነከረ እየመጣ ነው። እኛም አብረናቸው ስለምንሰራ ብዙ ነገሮችን እያስጨበጥ በሙያው ዘርፍ እያሳወቅናቸው የተሳሳቱበትን ቦታ ደግሞ ይሄ እንደዚህ መሆን አለበት እያል የምንሄድበት ስላለ ጥሩ ነው። ይዘቱ ጥሩ ነው ብዬ ነው የማስበው። ለምን ለትውልድ ይተላለፋል። ትውልድ ይሄንን ነገር ምንድን ነው መሰረቱ፣ ከየት ወዴት ነው የሚሄደው? አባገዳው ስርዓት ከልጅ ጀምሮ እስከ አዋቂው ድረስ ስርዓት አላቸው፣ እስከ 8 ደረጃ አላቸው። እነዚህ መስፈርቶች ያሟላ ነው አባገዳ መሆን የሚችለውን። በትምህርት ቤት ደረጃም በአንድ ካርኩለም ላይ ተመስርቶ የአባገዳ መጽሐፍት ተዘጋጅቷል። በዛ ዙሪያ ላይ እየተማሩም ስለሆነ አሁን ጥሩ ደረጃ ላይ ነው ያለው በሚል አንግል ነው ያየ ነው።